አመጣጤ የትውልድ ቦታዬ ኢሉባቡር በደሌ ነው። ስካይ ስኩል ነው የተማርኩት እና ያይ ስኩልንም ትምህርት ድረስ የተማርኩት እኔ ጫማ በመወልወል ነበር ያደኩት። ገና በ8 አመቴ የተሰጠኝ ግዳጅም ነበር። ጫማ እየወለወልኩኝ ስካይ ስኩል ስማር ሃይ ስኩል ስደርስ አጋጣሚ የሰቦች ይበርስ በርስ የቢሰብ ግጭት ንዴት እኔ አገሬን ለቀቄ ወጣኝ። አንድ ተዚህ ስለነበረች እሷ ተደግፈኛለች ብዬ ነበር ተስፋ አድርጌ የመጣሁት። እናትና አባቶቼ ሁሉ የሚጋጩ ነበር። ያ ግጭት ታዲያ ውስጤን ስለሚረብሸው ሁልጊዜም እኔ በማስቀምጠው ገንዘብ ለቤተሰቦች አንዳንድ ነገር አደርጋለሁ። በልጅነቴ እኔ ሽማግሌ ነኝ ማለት እችላለሁ። ትንሽ አስቸጋሪ ህይወትን ነው እንትን ያልኩት። እናትና አባቴ ሁሌም ሲጋጩ አባቴ እናቴ ላይ ጉዳት በሚያደርስበት ሰዓት ሁሌም ለሕክምናም ከዚህ ከማስቀምጣት ነበር ያ ሁሉ ንዴት ሃይ ስኩል እንዳቋርጥ አደረገኝ። ተስፋ ያደረኳትም እህቴ ወደዚህ ስትመጣ እህቴም እኔ ማልወደውንና ጥሩ ያልሆነ ህይወት ውስጥ ስለነበረች እሷም እኔን መርዳት አልቻለችም። ጎዳናው ግዴታ እንድገባ አስገደደኝ። ጎዳና ላይ ያለው ከዛ ህይወት የኔን ህይወት ለማስተካከል ሳይሆን ሌሎች ለምን ጎዳና ላይ ወደቁ ነበር ያ ሁሉ አይምሮ ውስጥ ውጥረት ያለ ለሌሎች አዝን ነበር። በተለይ የኔ የትውልድ አካባቢ የነበሩ ልጆች በአብዛኛው አቶ ይሰራ አካባቢ በጎዳና ወርቆ ሳይ ውስጤ በጣም ተከፋ። እንደውም ወቅቱ በነበረ አስተሳሰብ የአዲስ አበባ ዝሙን እየሰራ ነው ይሄ ሁሉ። ምክንያቱም ለኔ ቅርብ የነበሩ የአካባቢ ወጣቶች በትምህርት ቤት ትልቅ የላቀ እውቀት የነበራቸው በቤተሰብ ልክ እንደኔ በተለያየ ምክንያት ወጡ መሆናቸውን ሳውቅ መንግስት በቃ ዝም ብሏል፣ ህብረተሰቡም ዝም ብሏል። ይህ ሁሉ የሃይማኖት ተቋማት፣ ይህ ሁሉ ዲፕሎማሲ ያለበት ከተማ ላይ ይህ ሁሉ ብዙ ሰው መርዳትና ብዙ አገራችን እንዲጠቅም የሚችል ማህበረሰብ ለምን ወደቀ? በተለይ እኔ የተወለድኩበት አካባቢ የትራፊ ምግብ በአሁን ሰዓት ቡሌ የሚባለው በጣም አስነዋሪ ነው። ሌላው ደግሞ የሰው ልጅ በረንዳ አድርም መዳበሪያ ውስጥ ቆሻሻ እንጂ የሰው ልጅ ሲያድር ያላየ አይምሮ ውስጤ እንዲከፋ አደረገኝና የማህበራዊ ጉዳይ የአዲስ አበባ ቢሮ በወቅቱ በነበረኝ እውቀት ጨክኝ እያለቀስኩኝ መንግስት ከሚሰራበት የመጀመሪያው መስሪያ ቤቴ ስለነበረ ለማህበረሰቡ ለምን ዝም አለ የሚል አቶ አለነ የተባለ ሰው በዛን ሰዓት አግኝቼ እኔ ሳይሆን የወደቁትን ከኔ በላይ ተሻለ አይምሮ የነበራቸውን በወቅቱ ለምን ዝም ተባሉ የሚል ጥያቄና ስለምናደድም ደግሞ በቁጣ ብዙ ጥያቄዎችን አስነስቼ ነበር። እኔንም ተከትሎ ወደ 17 የሚጠጉ ልጆችን ለመርዳት ታስበው ነበር በወቅቱ። ያ ነገር በምን እንደሆነ በማላውቀው መንገድ ቤት ተከራይቶልን ተሞክሮ ነበረ። ልጆቹም ተበታተኑ። ቤት ክራዩን ሲቋረጥ ድጋሚ የጎዳናውን ህይወትን ስገፋ የተለያዩ መስሪያ ቤቶችን ለማናገርን የሞከርኩኝ። በዛን ሰዓት የአዲስ አበባ ልጅ አይደለሁም፣ መታወቂያ የለኝም፣ አዲስ አበባንም ሙሉ በሙሉ አላውቃትም ነበር። ያ ድፍረት ግን ሰው ከጎኔ ቢኖር እኔ አንድ ትልቅ ስራ ሰራለሁ ብዬ ነበር በወቅቱም ተስፋ አድርጌ ነበርኩት። ግን ምንድነው በጎዳና የወደቁ ልጆች አሁን ባለው ሁኔታ ራሱ በመንግስት ብቻ ወይንም በማህበረሰቡ ብቻ የሚሰራ አይመስለኝም። ማህበረሰቡ ምን ማለት ነው? ማህበረሰቡ ጠለቅ ያለ የጎዳና እውቀት የለውም። በርካታ የተሰሩ ፊልሞችንም እኔ አዲስ አበባ ላይም ክልልም እያለሁ ያየሁት ነበረ። ፊልሙንም የሚሰሩ ሰዎች በጎዳና ላይ በቂ እውቀት ያለውን ባለማከታታቸው አሁን የደረሰበት ደረጃ ደርሷል። ብዙ ገንዘብ ወጥቶ አይምሮ መመለስ የሚችለው አንደኛ በፈጣሪ ነው። ሰው ወደ እምነቱ መመለስ አለበት። እኔ እምነቴን ሳልቀይር በርካታ እህት ወንድሞቼን ወደ ቤተሰቦቻቸው በይቅርታ አቅም ያላቸው የኔ ቤተሰብ ጨለማ ህይወት ውስጥ የነበረ ነው፣ ግን በርካታ ትላልቅ አቅም ያለው ማህበረሰብ ወጣት ጎዳና ላይ ከወደቀ ለምንድን ነው ችግሩ ምንድን ነው በማለት እንዲመለሱ እኔ በወቅቱ ሰርቻለሁ። አሁንም እየሰራው ነው። ከኔ በታች ያለውን እንጂ ከኔ በላይ ያለውን እኔ ለማየት ጥረት አላረገም። ነገ ይደረሳል። አሁንም ግን ይህንን ስራም እየሰራው ማንም ሰው እኔን ሊያግዝም የሚችል ከሆነ አንድ ነገር ማድረግ እፈልጋለሁ። ከተሰሩት አሁን ከሚሰሩት በጎ ፈቃደኞች ወይንም በጎ አድራጎት ድርጅቶች እንዲሁም መንግስት አሁን እያሰበ ከሚሰራው ስራም በላይ እኔ ጋር የተከማቸ ብዙ ነገር አለ። ተጠቀሙብኝ ብዬ በርካታ መስሪያ ቤቶችም በርካታ ሚዲያዎችም አንኳኩቻለሁ፣ ግን በሩ የሚከፍትልኝ ሰው ስላላገኘው አሁን እኔ ምንም አይመስለኝም። በ9 ዓመት ተኩል የጎዳና ህይወት
በስርቆት ያለው ጥሩ ያገኘሁትን ገንዘብ ተዝናንቼበታል። ሰዎችንም የተሻለ ረድቼበታል። አሁን በመሰራው ገቢ የተወሰነ ቤተሰብ አለ። ያንንም ከጀርባይም እኔንም የሆቴልንም እንተሚል ስራ እየሰራ ነው። የቀጠልኩ የጀመርኩትን ስራ ግን እቀጥላለሁ። በዚህ በምን አጋጣሚ ከጎዳና ወጣህ? ዋው! ምን የሚገርም አጋጣሚ። ያ ጎዳና ህይወት ላይ ያለውኝ እኔ አሁንም ያለ ሚስጥር ነው። ያልወጣ ነው በፊልም በመጽሐፍ ሊወጣ እንኳን ትንሽ ከበደ የሚል አይነት ፍልስፍና ነው የጎዳና ህይወት። ሚገርመው አንዴ አንድ ወዳጄ የዴል ካርኒጊን አሁን ፍሌንስ ፒፕል የሚለው መጽሐፍ ይሰጠኛል። በዛን ሰዓት ይሄ መጽሐፍ ለኔ ከፈጣሪ ቀጥሎ ታምረኛ መጽሐፍ ነው። ጎዳና ላይ ሆነህ ነው ሰጠ? አይዋ ያ ወዳጄ ኬት ነበር። ያ በሆነ አጋጣሚ እኔን ቸርቸር ጎዳና ላይ ያለው የሁሌ ገንዘብ በየወሩ ከሚያገኘው የሚሰጠኝ ሰው ነበረ። ከዛ በኋላ ግን ካሁን በኋላ ገንዘቡን አልሰጥም፣ ሰጠ አንድ ነገር ነው የሚመክር አባት አስተዋውቃለሁ፣ አንድ ገንዘብ የሚረዳም ድርጅት አስተዋውቃለሁ ይለኝና ውስጡ ወትሮ ከሚሰጠኝ ገንዘብ በታች 100 ብር ነው። ሌላ ጊዜ 300 ብር የሚሰጠኝ ሰው 100 ብር አድርጎ ይህ መጽሐፍ ይሰጠኛል። ከዛ በኋላ ግን ያንን ሰውዬ ማግኘት አልቻልኩም። ይሄ እኔ እንደውም በዚህ አጋጣሚ ለኔ ሌላ ታምር ነው። ምክንያቱም እሱ አንድ ድርጅት አስተዋውቃለሁ ገንዘብ ሊረዳ የሚችል ነው ያለኝ። አንድ ታላቅ መካሪ አባት ደግሞ አለኝ፣ እሱን ደግሞ አገናኛለሁ ነበር ያለኝ። ከዛ በኋላ ያ ልጅ በዛው ይጠፋል። ወትሮውንም ጎዳና ህይወት ላይ ስንኖር ትኩረት የምናደርገው ምግብና እንደዚህ አልባሳት ወይ አንዳንድ ጥቅማ ጥቅሞች ላይ ነው እንጂ ሌሎች ቁም ነገሮች ላይ ትኩረት አናደርግም ነበር። በወቅቱ እየቃምኩኝ ስለነበረ 100 ብሯን ወዲያውኑ እንድጠፋ ለአንዳንድ ጉዳይ አውላታለሁ። 3 ቀን የቆየውን መጽሐፍና የመጽሐፍ ማንበብ ፍላጎት ከልጅነቴ ጀምሮ ነበር። ምናልባትም ከጎዳና ህይወት ጠንካራ እንደሆነ ያደረገኝ ንባብ ነው ብዬ ተስፋ አደርጋለሁ። ግን ይህ የዴል ካርኔጊ መጽሐፍ የማር ጠብታ የሚለው መጽሐፍ ነው። እዚህ መጽሐፍ ላይ ከሶስት ቀን ቆይታ በኋላ ነው መሰለኝ ይህ መጽሐፍ ሳነብ አንድ ነገር ተገለጸልኝ። ያ መካሪ አባት የተባለው መጽሐፍ ላይ ያገኘሁት፣ ያ አንድ ተቋም የተባለውን ገንዘብ የሚሰጠኝንም ድርጅት እዚህ መጽሐፍ ላይ ያገኘሁት። ያ መጽሐፍ 3 ቀን እኔ ያላነበብኩትም፣ ሶስተኛው ቀን ነው መጽሐፉን አይላይቱን ገልበጥ አድርጌ ሳይ ወደ 18 ምዕራፎች የታጨቁ መጽሐፍ ነው። መጽሐፉም በጣም አነስተኛ ስለሆነ ቶሎ አንብቦ ለመጨረስ ይቻላል። ቶሎ መረዳት የሚችል አይምሮ ግን ይጠይቃል። በእኔ አይምሮ ግን ይህ መጽሐፍ በአንድ ቀን ውስጥ አንዳንድ ምልከታዎችን ምዕራፎችን ስጭር ገንዘቡንም አገኘሁት፣ አባቱንም አባቴንም አገኘሁት፣ መካሪ የተባለውን ታላቁንም አባት አገኘሁት። ያ ምንድን ነው? ራስን ትልቅ አድርጎ መሳል ነው አንደኛው፣ ራስን ዝቅ ያለ ማድረግ ነው። ይህ ደግሞ ለእኔ አይነት ጎዳና ላይ ለሚኖር ሰው በወቅቱ የነበረው ጥንካሬ። ምክንያቱም የጎዳና ተዳዳሪዎችን ቁጭ ብሎ ወይንም ቀርቦ የሚያናግር ሰው አልነበረም፣ አሁንም ብዙም አናይም። ያ መጽሐፍ ግን አጠገቤ ምንድን ነው ሰዎች የሚጠየቁባቸው በርካታ ነገሮች አሉ። ጎዳናዎች የማይቀርቡባቸው በአለባበስ በተለያየ የጽዳት ጉድለቶች ነው። ነገር ግን ቀርቦ የሚመክረኝ መጽሐፍ ራስን ታላቅ አድርግ፣ አንተን የመሰለ ታላቅ ሰው የለም፣ አንተ አንድና አንድ አንተ ብቻ ነህ ለራስ ይላል። የዚህ መጽሐፍ ጸሐፊ ዴል ካርኔጊ ከዛ በኋላ ይህ መጽሐፍ ራሱ ማን ነው መጽሐፉን የጻፈው ሰው ማን ነው ስል በሰዎች ትችት ቆዳቸው የጠነከረ ጸሐፊ እንደነበሩ የእሳቸውን ታሪክ አየሁኝ። ከዛ በኋላ እኔ ታምረኛ ሰው ነኝ እንጂ የጎዳና ልጅም አይደለሁም ብዬ ልብሴን ስቀየር የምናገረውን ሀሳብ ሰዎች ሲቀበሉኝ እስከ ዛሬ እኔ ከተቆፈረ ጉድጓድ ጥሼ የወጣውኝ አይነት ስሜት ነው የተሰማኝ። ምንድነው ሰዎች ጋር መሄድ ነው እንጂ ሰዎች ወደ እኔ እስኪመጡ መጠበቅ የለብኝም አልኩኝ። የቸገረኝን መናገር ጀመርኩኝ። በወቅቱ ወስፌና ብሩሾች የሚገዙልኝ ሰዎች ያገኘው ከዚህ መጽሐፍ ምክር ነው ሁሉ የመጣ። እንደገና ደግሞ የኔን ፍላጎትና የኔን ራዕይ ለሰዎች ማሳወቅ አለብኝ። አላማዬን ከስኬት ለማድረስ ደግሞ ለነሱ ተስፋ በመግባትና ፊት የነበርኩበትን ህይወት ዳግም ላለመለስ ቃል መግባት ነው። ይህ ሁሉ ፈጣሪ ተጨምሮበት ከመጽሐፉ የህይወቴ መመሪያ አድርጌው ቀጠልኩኝ። ከዚህ መጽሐፍ 6 ወር ብቻ ነው ቤት ለመከራየት የወሰደብኝ ጊዜ። እኔ 9 ዓመት ተኩል ነው ብዙ ሰዎችን በቀን 6-7 ሰዎችን አስቀይም ነበረ በስርቆት ህይወት ያለውኝ። ነገር ግን ከዚህ መጽሐፍ
በተረዳሁት እንትን ወደ በቀን ከአምስት ጎዳና ተዳዳሪዎችን በላይ በመምከር ቤተሰቦቻቸውን ታርቆ ጭራሽ እነሱን ከቤተሰብ ታርቆ አቅም ስለነበራቸው እኔንም እስከ መርዳት የደረሱ ነበሩ። እውነትም ይህ መጽሐፍ ለሰዎች በጣም አስፈላጊ ነው በሚል በደረስኩበት ሁሉ መጽሐፉንም መስበክ ጀመርኩኝ። ይህ መጽሐፍ በአገራችን ከ23 24 ዓመት በፊት የገባ ነው፣ ብዙ እየተናበበ ነው። መጽሐፉን እውነቱን ለመናገር በዓለም ይህንን መጽሐፍ እኔ አንዳንድ መረጃዎችን ከተለያዩ የመረጃ ምንጮች ተቀብዬ ዶክመንት ያረኳቸዋሉ። ማራኪ በሆነ ድምፅ ነው መንደር ውስጥ ተሰገባ ማሰማው። ከዛ ውጭ ግን ሰዎች ይህንን ስራ ለማሰራት ያስጠብቁኝ ነበር። ስለዚህ ቤት በድምፅ መንደር ለመንደር ዞሬ በድምፅ ከማሰማው ይልቅ ማስታወቂያውን በለጥፍ ብዙ ሰውም አይቶ ደውሎ ያሰራኛል በሚል ነው ማስታወቂያው ግዴታ መለጠፍ አለበት ብዬ የጀመርኩት። በማስታወቂያ ሁለት ወር ነኝ። ድምጽ ብቻ ሆን ስራት አንድ 6 አመት ሰርቻለሁ። እሱ አርካሚ ስለነበረ ማስታወቂያውን ግዴታ ወደ ማስታወቂያ ለጠፋ መጣኝ። ማስታወቂያውን ስለጠፍ ደግሞ አሁን ጎን ለጎን ማስታወቂያ የኔ ማስታወቂያ ተከትሎ ሌላ ማስታወቂያ ከመጣ የጥገና ባለሙያ ከኔ ከምሰራው ውጪ ማስታወቂያውን እንዲጠቀሙ ደግሞ በዛው ጋብዛለሁ። ለዛች አነስተኛ ክፍያም ቢሆን እቀበልባታለሁ። አወጣጤም ከጎዳና ይወ ስለነበረ እኔም የተለያዩ መጥፎ ባህሪያቶችና ሶሶች ውስጥ ስለነበርኩኝ ከዛ ህይወት መጀመሪያ ሰውጣ ይሄ ጃንጥላ ብረድስት ምንም ትልቅ እውቀትም አይፈልግም፣ በፋይናንስም አይፈልግም። ራሴን ከዚህ ህይወት ለማውጣት ዝቅ መስሎ የታየውን ስራ ልስራ ስል ያ የኔን ህይወት እየቀየረ ሲመጣ ማህበረሰቤን ደግሞ በምን የበደልኩትን ያስቀየምኩትን ማህበረሰብ ደግሞ በምን ለካሰሰል ደግሞ በበጎ ፈቃድ የምሰራው ስራ ጎን ለጎን ትራንስፖርት ላይ ስገባ በጎ ፈቃደኛ አስተማሪ ነኝ፣ መካሪ ነኝ። ከትራንስፖርት ስወርድ ደግሞ መንደር ውስጥ የራሴን ህይወት ሊያሳድግልኝ የሚችሉ የጥገና ስራዎቼ በድምፅ መንደር ውስጥ እሰራለሁ። እና ይህንን በበጎ ፈቃድ የምሰራው ምስኪን ጎዳና ተዳዳሪዎች እኔ በዛ ህይወት 9 ዓመት ተኩል ኖር ያለው አሰቃቂና ትንሽ አስቸጋሪ ህይወት ነው። ፈጣሪ ባይደርስልኝ ኖሮ እኔም የተለያዩ መጥፎ ባህሪያቶችን ተላብሼ ነበረ። ፈጣሪ ይመስገን። ከዛ በበጎ ፈቃደኝነት እኔ ከስርቆት ውስጥ ያወጣኝን አምላክ ለማመስገን ማህበረሰቡን ለመካስ ከአጭበርባሪ ሌቦች ሰዎች ራሳቸውን መጠበቅ ብቻ ሳይሆን እነዚህን ሰዎች ሲያገኙ በመማታትና ሌላ አላስፈላጊ ነገር አካል ላይ ጉዳት ባለማድረስ በመምከርና ያንን ሰው ተከታትሎ ደግሞ የማዳንን ስራ ኃላፊነት ሰዎች ቢወስዱ መልካም ነው በሚል አዲስ አበባ ፖሊስ ኮሚሽን እንደውም አንዴ ተጠርቼ ለእኔም ቃለ መጠይቅ ተደርጎልኝ ነበር። ይህን ስራ ማን ነው ስልጣኑን የሰጠ? እንዴት ነው ልሰራው የቻልከው? ከጀርባ ማን አለ የሚለውን ነገር ከኔ ጋር ተነጋግረን እኔ ከጀርባዬ ማንም የለም፣ አስቸጋሪ ህይወት ነው፣ እዛው ጎዳና ላይ ያለው ነበር ይህን መልእክቶችን ማስተላልፈው። ገቢም ወደ ቤት ክራይ የሚያመጣ ስላልነበረ እዛው ህይወት ትንሽ ቆይቻለሁ ይህን ስራ እየሰራሁ። ብዙ ሰዎች ይገርማሉ፣ ከጀርባ አንድ ሰው ቢኖር ነው እንጂ ይሄ ጥንካሬ ይሄ ሁሉ እንትን ያለምንም ሰው ድጋፍ ሊመጣ አይችልም የሚል ነገር ነበር። ምንድን ነው ሰዎች ልብሶቻቸውን ልዋጭ ከሚወስዱ በማይረባ እቃ ከሚቀይሩ ወደ ልዋጭ የሚሄደውን ልብስ ለምስኪን ጎዳና ተዳዳሪዎች በመርዳት በመደገፍና በመከታተል ያደርጉት የኔ ህይወት 9 ዓመት ተኩል ያ የቆየው 9 ሳምንት የማይፈጅ ጊዜ ነበረ። ሰዎች ግን ይሄ በችልተኝነት የሚያልፉት ነገር ቆይቶ እኔ በ9 ዓመት ተኩል ወደ 2 ዓመት 3 ዓመት የስርቆትን ህይወት ለምጄ በቀን በርካታ ሰዎችን አስቀይም ነበር። ያንን በተጨማለቀ ህይወት በምኖርበት ሰዓት በምርቃና በምንለው ሰዓት ወይንም አይምሮ ደመቅ በሚልበት ሰዓት የመጣልኝ አንድ ሀሳብ ምንድን ነው? ዶክተር ማርቲን ሉተር ኪንግ በነጭና በጥቁር መካከል ያለውን ክፍተት ለመሸፈን የሰሩትን ስራ አንድ ብጣሽ ወረቀት ላይ ካነበብኩ በኋላ የእሳቸውም ታሪክ እኔም ይህንን ስራ መቀጠል አለብኝ ማቋረጥ የለብኝም በሚል ከሌቦች ጋር ግብግብ፣ ራሳችሁን ከአጭበርባሪ ሌቦች ጠብቁ፣ ምርጥ ፕሮግራም መልእክቶች እነግራቸዋለሁ፣ በጎ ፈቃደኛ በማሞ ነኝ፣ ከዚህ ስወርድ የራሴ ጥላ ዣንጥላ ብረድስ ሰራተኛ ነኝ፣ ከዚህም በፊት ግን በአጭበርባሪ የስርቆት ህይወትና በጎዳና ህይወት በርካታ ሰዎችን አስቀይሜ ነበር፣ አሁን ግን ያስቀየምኩትን ማህበረሰብ ለመካስ ተዘጋጅቻለሁ፣ እናንተ ዝግጁ ናችሁ? መስታወቱን ስከፍቱ ንጹህ አየር ይገባል። የማስቲካ ልጣጭ አፍንጫ ያጸዳችሁበትን ሶፍት የሞባይል ካርድ በየቦታው የምጥሉ ሰዎች በርካታ እናቶች ለሊት ተነስቶ ጽዳት በማጽዳት በህይወት እያጣናቸው ስለሆነ ከዚህ ድርጊት መቆጠብ ያለበት ሰው ልብ ይበል። ልብ ያላለ ሰው ከፍተ ቆይታ በኋላ ሌላ ማስጠንቀቂያ ነግራቸዋለሁ። በጎ ፈቃደኛ በማሞ ነኝ በሚል
ነበር ፕሮግራሚን እንተመለው በርካታ ሰዎች ትራንስፖርት ላይ ብዙ ጊዜ እንደዚህ መልእክት የሚያስተላልፉ በድፍረት ባይመጡም እኔ በመሞከሬ ከኔ በኋላ አንዳንድ ሰዎችን እያየው ነው በዚሁ ቀጥላለሁ ይም ፕሮግራም እየሰራው የበለጠ ተንካሬ ከሰዎች የተላያሳው እና ምክሮችን ተቀብዬ ያሳደኩ ባለበት ሰዓት ለውጡ ሲመጣ ትንሽ አደነጋጋሪ እርስ በርስ አንዳንድ ሽኩቻዎች ሲፈጠሩ ትራንስፖርት ላይ ያለውን ፕሮግራም በራሴ መንገድ አቋርጫለሁ ግን ከማቋረጥ በፊት ሶስት የሚጠጉ የትራንስፖርት ድርጅት አንበሳ ሸገርና አሊያንስ ግን የነጻ መሳፈሪያ ካርድ ያስፈልጓል ሌላም አንበርታች ያስፈልጓል በሚል ቢሮ ጠርቶኝ አንዳንድ መደረግ ያለበት እናደርጋለን ቢሉ ሳይደውሉልኝ ያ ነገርም ሳይደረግ ቀርቷል እኔ ግን በዚህ ባልገደብ በቀጣይ አንዳንድ ሁኔታዎች ሲስተካከሉ ይህን ፕሮግራሚንም ቀጥላለሁ እነዚህ መፍቻዎች ናቸው እኔ የምሰራባቸው መሳሪያዎች ናቸው ይሄ መካኒካል እና ኤሌክትሪካል መሳሪያዎች ናቸው እነዚህ ትንሽ ይከብዳሉ የግድ ግን ቁጭ ብሎ መስራት በአሁኑ ሰዓት ትንሽ ችግርም ስለሆነ ምክንያቱም ምንድነው እኔ ቦታ አላገኘሁም የሚገባኝን ያክል ባላገኝም ብዙ ለፍቻለሁ ብዙ መልፋት ደግሞ ግዴታዬም ነው ምክንያቱም ይሄንን ስራ የማህበረሰብን ኢኮኖሚ ለማስተካከል ባላንስ ለማድረግ ጠቃሚ ነው ጥላጃን ጥላ ብረድስት ሰዎች አቅም ላይ ኖራቸው ይችላል ይህ ስራ ብዙ ሰው ተጠቃሚ ነው አፍታ ማይል ዳይ ትንሽ ነገር ቢበላሽባቸው ሰዎች ንብረቶቻቸው እንዲጥሉ ይችላሉ ያንን የጣሉትንም ደግሞ ሌሎች እንዲጠቀሙ አድርጎ አይደለም ከበሰበሰ በኋላ ነው የሚጣለው ነገር ግን ይሄ ስራ ማበረሰው በደም መረዳትና ስራው ደግሞ በጣም ጠቃሚ ነው እንዴ እኔ በኩሌም በደረስኩበት የስራ ለሌሎችም ሲሰጡ እምነት ሰጥቶ ቢያሰሩ እነሱም ተጠቃሚ ናቸው ምክንያቱም ሰው ሁሌም አዳዲስ እቃ መግዛት አይችልም ያ አቅሙን የሚፈትን ነገር አለ ከኢኮኖሚ አንፃር ያንን ስራ በመስራታችን ደግሞ በተለይ ጥላጃን ጥላ ብረድስ የሚሰራ ሰው መንደር ላይ ሲሄድ ብዙ እንግልታት ነው ውሻ መንደር ላይ ላጋጥመው ይችላል እንደገና ደግሞ አንዳንድ የልክስክስነት ባህሪ ያላቸው ሰዎች ሊተናኮሉ ስለሚችሉ መንደር ላይ የሚገቡ የኔ አይነት ጥገና ሰራተኞችን አንዳንድ ሰዎች እምነት አይሰጡም የተሰጣሉ ሰዎች የተለያዩ ነገሮች ገና ለገና የመጠራጠር ስሜት ውስጥ ይገባሉ ያሞራልን የሚጎዳ ነው አንዳንዱ የለም የሚሰራ የለም በማለት በማብጠልጠል ያባራል ይህ ስራ በጣም አስፈላጊ ነው አስፈላጊ እንደመሆኑ መጠን ደግሞ መንግስት አጫጭር ኮርሶችን በተለይ በዚህ አጋጣሚ የቴክኒክ ትምህርት ቤቶች ይህንን ኮርስ አጫጭር ኮርስ ለንደን አይነት መንደር ለመንደር ለሚሰሩት መንግስት አንዳንድ ስልጠናዎችን የሚሰራ ስራውን በማሻሻል ማህበረሰቡን መጥቀም ይቻላል ስራ ታላቅ ያደርጋል እኔ ካልሰራው ይጨንቀኛል ይህንን በህይወቴ አይቻለሁ ማንኛውም የሚሰራ ሰው ደግሞ ጠንካራ መሆን ያለበት ማንኛውም ወጣት ደግሞ ስራ የለም ብሎ በውስጡ መደምደም የለበትም ምክንያቱም አንድ ስራ ባይኖር ሌላ ስራ አለ ስለዚህ ሁልጊዜም ማሰብ ማስተዋል ሁልጊዜም መፍጠር ሁልጊዜም ማየት ሁልጊዜም መንፈሳዊ ቅናትን መቅናት ያስፈልጋል ይህ ሁሉ ደግሞ አሳቦችን ከተለያዩ አቅጣጫዎች ከተለያዩ ሰዎች ከተለያዩ ነገሮች መውሰድና ወደ ራስ አሳብ አምጥቶ የተለያዩ ነገሮችን መፍጠር ይቻላል ስለዚህ ማንኛውም ወጣት ስራ የለም ማለት ስራን ከመንግስትም መጠበቅ የለበትም እንደኔ ከቤተሰቦቼ ምንም አልጠብቅም አሁን ሰዓት ከመንግስትም ምንም አልጠብቅም አንዴ ሀብት ነኝ እኔ ጠንካራ ሞራል አለኝ ብዬ ተስፋ አደርጋለሁ ምክንያቱም ጎዳና ላይ ያለው ማንም ሰው ሳይረዳኝ ራሴን ከጎዳና ህይወት ለማውጣት እኔው ራሴ በቂ ነኝ ብዬ ተስፋ አድርጌ ነበር ያ ተስፋዬም ደግሞ አሁን እየሰመረ ነው በዚህ ጥንካሬ ከቀጠልኩ ደግሞ ይህንን አስተሳሰብ የኔን አስተሳሰብ ሌሎች እንዲላበሱ እኔ በኩሌን አደርጋለሁ ስለዚህ ማንኛውም ወጣት ነገን ተስፋ የሚያደርግ ከሆነ አይምሮ ውስጥ ያለውን ውቀት አውጥቶ እምቃይሉን መጠቀም አለበት ብዬ እመክራለሁ አመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን